ጤና ይስጥልኝ ጤና ይስጥልኝ እህቶቼና ወንድሞቼ፣ ልጆቼ፣ ጓደኞቼ፣ አጋሮቼ፣ ጎረቤቶቼ፣ አሁን የጀመርነው ስራ ትልቅ ስራ ነው። እንግዲህ የዚህ የገንዘብ መዋጮ ዋና ጉዳይ ጥቂትም ቢሆን ለኢትዮጵያ ሕጻናት፣ ለኢትዮጵያ ወጣቶች፣ ለኢትዮጵያ ትምህርት ቤቶች የሚሆኑ መጽሐፍት ከቻለን ደግሞ ኮምፒውተሮች እንደዚህ ለመላክ እና ባይበቃም ለሚያየው ልጅ ተስፋ ለመስጠት ምናልባት ደግሞ እናንተ የሰራችሁትን አይቶ ይሄ ወጣት ያየው ወጣት ያየች ወጣት ችን ደግ ስራ እሷም እሱም እንዲደግሙ ለማድረግ ነው አሁን። 3 ቀን 4 ቀን አልሞላም። የ2000 ብር ታርጌት ነው ያደረግነው። ወደ 1500 ብር በላይ ተሰብስቧል። እንግዲህ አንዳንዶቻችሁ ጠቀም አድርጋችሁ ትሰጣላችሁ፣ አንዳንዶቻችሁ ያላችሁን ነው። ግን ብዙ መሆን የለበትም፣ በፍጹም ብዙ መሆን የለበትም። ምንድን ነው ሁሉም ሰው ሼር ማድረግ አለበት። አሁን 2000 ብር እውነት አንዳንዶቻችን 2000 ብር ያኔ ወዲያው ነው ለመክፈል ይቻላል። ምንድን ነው ግን ይሄ ጉዳይ ይሄ ችግር በሁሉም ሰው እንደ ኃላፊነት ካልወሰደው ምን ይሆናል መሰላችሁ? ዋናው ቻሪቲ ልመና ነው የሚሆነው ወይም ደግሞ ማለት ነው። ስለዚህ ምንድን ነው ዋናው ዓላማና ስሜት መሆን ያለበት ያለው ችግር የሁሉም ሰው ችግር የኔ ችግር ተብሎ ተወስዶ ሁሉም ሼር ሲያደርግ እና ይሄንን እያየሁት ነው በአሁኑ በዚህ ሁኔታ ላይ ማለት ነው። ያው ቶሎ ቶሎ ብለን እንምላው። ትንሽ ትንሽ ነው 10 ብር 20 ብር እኔ እንጃ ፌስቡክ ምን ያህል እንደምትጠበቅ 5 ብርም ቢሆን ይሰራል። ወይም ደግሞ ፌስቡክ አይ ከአስር ብር በላይ ከአስር ብር በታች አልቀበልም ካለ ሁለት ሆናችሁ 5 5 ብር እንደዛ ተደርገው ገንዘብ እንሞላዋለን ማለት ነው። እንግዲህ ይህንን ደግሞ ስትመለከቱት ምንድን ነው እኛ ኢትዮጵያውያን አንድ ትልቅ ነገር ለማድረግ የሚያሳዝን ነገር ማየት አለብን ብዙ ጊዜ ስናዝን ነው ሞር ሼር የምናደርገው። ገብታችኋል? ይሄኛው ባህል ትንሽ መቅረት አለበት። አሁን ለምሳሌ የሚያድገው ህፃን በየቤት ያለው የሚያድገው ህፃን አድጎ ቶሎ ስለማናየው 20 ዓመት ይፈጃል፣ 30 ዓመት ይፈጃል ያ ሰውዬ እንዲያድግ እና እንትኑን አናየውም፣ ችግሩን አናየውም። ልጁ ደህና ነው፣ በቃ ሁሉ ነገር የተሟላለት ይመስላል። ግን አይደለም። ምንድን ነው የሚሆነው? ያላሳደግነውን ልጅ ኢፌክት የምናየው 20 ይርስ ፍሮም ናው 15 ይርስ ፍሮም ናው ነው፣ ወደፊት የሚመጣውን ችግር ለማስረገል ነው። ስለዚህ በርቱልኝ። በእንትን በፌስቡክ መስጠት እንትን ማትሉ በዚህ በቡክስ ፎር አፍሪካን በኩል አለ፣ በራሱ በዋናው ቦታ እንደገና ደግሞ በጎፈንድንግ በኩል አለ። እና ምናልባት ዛሬ ማታ ፒያኖ ላይ ወጥቼ እያንዳንዳችሁን ዶኔት ያደረጋችሁትን ልጆች ዘፍንላችኋለሁ። እና በርቱ፣ አይዟችሁ። ይሄ ትልቅ ኮዝ ነው። ዛሬ ትልቅ ስብሰባ አደረግን። የኢትዮጵያ ሳይንቲፊክ ኔትወርክ የወጣቶች ፎረም አዘጋጅቶ ሀና ኃይሉ የምትባል ጎበዝ ልጅ መጣች። ብዙ ነገር አስተማረችን። ዋናው ነገር ግን በአጠቃላይ የተደረሰበት ሀሳብ ምንድን ነው? 2 ነገሮች ናቸው። አንደኛ በግል ደረጃ በኔትወርክ ደረጃ ወጣቱን ማገዝና ማሳደግ። ይሄ በብዙ ተችሏል። በትምህርት በተለይ ብዙ ሰዎች ግራጁዌት አድቫይዘር በመሆን አንደር ግራጁዌት አድቫይዘር በመሆን በቀጥታ በግላቸው ደግሞ እዛው ተማሪዎች ያሉበት ቦታ እየሄዱ በማገዝ ሰርተዋል።
ስለዚህ እሱን በጣም ማጠናከር ያስፈልጋል። ህብረተሰቡን ደግሞ ችሮታ እንዲያደርግ ማዘጋጀት ያስፈልጋል ማለት ነው። ሌላው ግን ያሰብነው ነገር ምንድነው? ትልቅ ራስን የቻለ ቋሚ የሆነ ምንም አይነት ታይምለስ የሆነ ልክ እንደ ቤተ ክርስቲያን አይነት ሞዴል ባስ ሞዴል ማለት ነው። ምንም ጊዜ እንትን የሌለው ያ ማለት ምን ማለት ነው? የኤጁኬሽን እና የወጣቶች ጉዳይን ብቻ ይዞ የሚራመድ ከሲዝን ቱ ሲዝን ይር ቱ ይር ጀነሬሽን ቱ ጀነሬሽን የሚሆን ስብስብ ያስፈልጋል። ምንድነው ትልቁ ጉዳይ? የአሁን ዛሬ ችሮታ ጠየቅን። እሺ የዛሬ 30 ዓመት አሁን አስቴር፣ አበቡ፣ ኤርሚያስ፣ ብዙነሽ፣ ሐዋኒ የእነዚህ ልጆች የዛሬ 30 ዓመት ተሰብስበው እንደዚህ ቢወያዩ ምን አይነት አጀንዳ ነው ይዘው የሚወያዩት? እኛ ዛሬ የምንወያየው ስለ ጦርነት ይቆም ኤትኒክ ይቆም የሃይማኖት እንትን ይቆም በየቦታው በቃ እየተወዛገብን ያለው የዛሬ 30 ዓመት ልጆች ሰዎች እዚህ ቢሰበሰቡ ምን አይነት ነገር ያወራሉ? የኔ ህልም ምንድን ነው? የዛሬ 30 ዓመት የናበቡ ልጆች፣ የናዋኒ ልጆች፣ የነፈቃዱ ፍላስ ልጆች፣ ልጅ ልጆች፣ የእኛ ልጅ ልጆች ሲሰበሰቡ ስለ ተሰራው ትልቅ ሳይንስ በኢትዮጵያ፣ ስለ ተደረገው ትልቅ ፈጠራ፣ ስለ ሊትሬቸር በቃ የሰው ልጅ እዛ ላይ የሚያደርሱ ጉዳዮች ላይ በቃ ይሄ ሁሉ ችግር ቀርቶላቸው ያን አይነት ኮንቨርሴሽን እንዲኖራቸው ነው የምፈልገው። ያንን ለማድረግ ያው ትንሽ ትንሽ በመተጋገዝና ህብረታችንን ሊያሳምርልን የሚችል አንድ ወጥ የሆነ ህጋዊ የሆነ በማንኛውም በኩል ባላንስ ሊሆነ ሁሉንም ባህል ያካተተ ራስን የቻለ የኤዱኬሽን ኦርጋናይዜሽን ኢትዮጵያ ለኢትዮጵያ ካሁን ጀምሮ እስከ ዛሬ 1000 ዓመት ድረስ የሚያገለግል መፍጠር አለብን። እንግዲህ ይሄ በጣም ትልቅ ስራ ነው፣ ግን ኢትዮጵያውያን በባህላቸው አስተምረውናል። ምንድን ነው ያስተማሩ? ውቅያኖስ የተጀመረው በጠብታ ውሃ ነው ነው የሚለው። ጠብ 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 እያለች ነው ያቺ ውሃ ተሰብስባ ነው ውቅያኖስ የሆነችው። ስለዚህ እኛም ያለንን አቅም ሆነ ማናቸውንም በጠብታ ውሃ ልክ ግን ፐርፐስፉሊ ነው በዓላማ ነው ካጠራቀም ነው ሀገራችን ትለማለች። ወደፊት ደግሞ እንደዚህ የሚሰበሰቡት ሰዎች የሚናገሩት ነገር ስለ ሰው ልጅ ትልቅነት ነው የሚሆነው። የዛሬ 30 ዓመት ያንን ነው የምንፈልገው። አንዳንድ ሰዎች ይወዛገባሉ፣ ኢትዮጵያ ትጠፋለች፣ ኢትዮጵያ አይጭ እነሱ የሚባል ነገር የለም። ኢትዮጵያ በፍጹም አይጠፋም። ሰው ይሞታል እንጂ ኢትዮጵያ አይጠፋም። ኢትዮጵያ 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 ምለው እኔ ከሞት በኋላ I will not know it whether it lives or not። አሁኗ ናት አሁኗ አላለም። ዛሬ ያለን ሪሌሽንሽፕ ነው ኢትዮጵያ የሚባል። ሰውየው ከሞተ በኋላ ዋጋ የለውም፣ ምንም አይታወቀውም። ስለዚህ ምንድነው ኢትዮጵያ ኢትዮጵያ ስንል የወደፊቱ የሚመጡት ልጆች የልጅ ልጆቻችን ኳሊቲ ኦፍ ላይፋቸው ጥሩ እንዲሆን። አሁን የኛ ኢትዮጵያውያን ነው ኳሊቲ ኦፍ ላይፍ የሚባል ነገር የለም። ያ ጮማ ተቆርጦ ውስጥ ተጠጣ that's not quality of life። ሰላም የለም በሐሳብ ምን ኳሊቲ ኦፍ ላይፍ ይባላል? የበላውም አይረጋም። በሐሳብ ጭንቀት ካለ የበላውም አይረጋም። ሰውነት አይሆንም፣ እንደውም መርዝ ነው የሚሆነው የበላው። የሐሳባቸው ነጻነት የልጆቹ የዛሬ 30 ዓመት ምን ይሁን? that's the issue። እና በትንሽ ነገር ነው የሚጀምረው። ገባ?
ልጆቻችሁን ስታሳድጉ ፔኒ እንዲሰበስቡ አድርጓቸው። የኢትዮጵያን የራሳቸውን ወገን ኢትዮጵያ እንዲረዱ ፔኒ እንዲሰበስቡ አድርገው ፐርፐስፉሊ ያሳድገው። በዛ አይነት የኢትዮጵያ ፕሮብለም ሶልቭ ያደርጋል። ሌላው ደግሞ ፕሮብለም ሶሉሽን ሲሆን እንትኑን ካወቀው፣ ይሄ ደግሞ አንድ ነገር አለ፣ ችግሩን ታውቀዋለህ፣ ሶሉሽንንም ታውቀዋለህ። ዳትስ ኢት ፒስ የሚባለው እሱ ነው። ችግሩ ገብተህ ሶሉሽንን ካወቀው እንኳን ፒስ ኦፍ ማይንድ ይኖራል። ሶሉሽኑን ቦታ ላይ ለማድረግ ዘዴውን መፈለግ ብቻ ነው። አንዱ የሰውነትን የሰውየውን ልብ ማለት ችሮታውን ማውጣት ያስፈልጋል። ችሮታ ሲባል ደግሞ ማግኒቲዩድ የለውም። ዩ ካን ዶኔት ዮር ታይም፣ ዩ ካን ዶኔት ዮር በርዝዴይ፣ ዩ ካን ዶኔት ዮር ሀሳብን መስጠት ይችላል። አለ ፍቃድ ደግሞ ዩ ካን ዶኔት ሰምታይም ትንሽ ትንሽ። እና ዛሬ ብዙ ወቀሳዎች ነበሩ። አንዱ ወቀሳ ምንድን ነው? የዛሬ 30 ዓመት እኮ 10 ብር በየወሩ እንኳን እያዋጣን ቢሆን ኖረዋል፣ ጥሩ ኦርጋናይዜሽን ቢኖረን የዛሬ 30 ዓመት ይሄ ይውደም ይውደም የሚለው አይኖርም ነበር። በብዙ ሺህ የሚቆጠሩ ወጣቶች ይመሩን ነበር። ስለዚህ አሁን ትልቁ ትግል መሆን ያለበት ለዛሬው አይደለም። የዛሬውማ እንደምንም ባላንስ እያደረገ እየተስማማ ኢኩሊብረም እየፈጠረ ምን እያለ በደህንነቱም በምንም እየማጠቀም ምንም እያለ ይኖራል። የዛሬ 30 ዓመት ነው እና በዚህ ነው እና ቶሎ ቶሎ አዋጡ። እንደውም የፈንዲንግ ሌቭሉን መጨመር አለብኝ መሰለኝ። አይ ቲንክ አሁን ቡክስ ፎር አፍሪካ የሚለው ምንድን ነው? እስከ ሴፕቴምበር 30 8000 ብር ካመጣሁ ያችን 8000 ብር ደብል ያደርግና አንድ መኪና ሙሉ መጽሐፍ ይልክልኛል ብሏል። ስለዚህ አዋጥ አንድ ሶዳ ምናምን ጀስት ጽሙ፣ ቡና እንድትጾም በጣም ቀላል። ዳትስ ዘ ዌይ ኢትስ ጎን ቢ። እና እንነጋገራለን ደግሞ ትንሽ ቆይተን። ዛሬ ማታ በርቱ፣ ደህና ዋሉ። እና ማን ነው መሀላችን ያለው? ብንያም ምኒልክ ተሰከንድ አለ፣ አይ ላቭ ዩር ኔም እንዳለ ጥላ ያለ ልጅ እያሰው አለ፣ ልጅ ፈቃዱ ፉላስ አለ። በርቱ እንግዲህ ዊል ዱ አወር ቤስት። ደህና ዋሉ።